ሰላም ጤና ይስጥልኝ እንደምንላችሁ ውድ ተመልካቾቻችን ከአባይ ቴሌቪዥን የለተ አርብ ጥቅምት 16 2016 ዓ.ም አባይ ዜና የመረጃ ሰዓታችን ተጀምሯል ቤተ ሀገራዊ ሰላም እንዲፈጠር ለማድረግ በሰላም ላይ የሚሰራ ተቋም ለመገንባት ውሳኔ ላይ መደረሱን ማስታውቋን የትግራይ ክልል ጊዜያዊ አስተዳደር የክልሉ የጸጥታ ኃይል ወደ ኤርትራ ድንበር ተጠግቷል በሚል የተሰራጨው መረጃ የተሳሳተ ነው ማለቱን የሲዳማ ፌዴራሊስት ፓርቲ ሊቀመንበር ለደህንነት ስለሰጋው ። ሀገር ወጥቻለው ማለታቸውንና እና በሰሜን ጎንደር በጃን አሞራ ወረዳ ከ12 በላይ ተማሪዎች በረሃብ ምክንያት ትምህርታቸውን አቋርጡ መባሉን ጨምሮ የሳቱን አዳዲስ ጉዳዮች በቀኑ የዜና ወጃችን አካተናል ዜናዎችን እየመራው ሀና ፍሳ ከእናንተ ጋር ቆይታ አድርጋለሁ አብራችን ቆዩ አጫጭር መረጃዎችን አስቀድም ቤተ ሀገራዊ ሰላምና መረጋጋት እንዲፈጠር ለማድረግ በሰላም ላይ የሚሰራ ተቋም ለመገንባት ውሳኔ ላይ መደረሱን አስታወቀች ቅዱስ ሲኖዶሱ በአራተኛ ቀን የጉባኤ ውሎ በተለያዩ ጉዳዮች ላይ ውይይት ማድረጉን የቅዱስ ሲኖዶሱ ዋና ጸሀፊ የኒውዮርክና አካባቢው ሀገረ ስብከት ሊቀባባስ ብፁ አቡነ ጴጥሮስ ለቤተክርስቲያኗ ቴሌቪዥን በሰጡት መግለጫቸው ገልጸዋል በውይይቱ ሀገራዊ ሰላምና መረጋጋትን በተመለከተ ቤተ ክርስቲያን ባለባት የመሪነት ሀላፊነት ለመወጣት በሰላም ላይ የሚሰራ አለም አቀፋዊና ሀገር ቀፋዊ የሆነ ተቋም ለማቋቋም ውሳኔ ላይ ተላልፏል ብለዋል የአገር ሰላምን አገራዊ ሰላም የሚል በዚህ ውስጥ ስላለ ቤተ ክርስቲያን አገራዊ ሰላም በጣም ሀላፊነት ስላለባት ሀላፊነት ስላለባት የአገር ሰላም ሀላፊነት ብቻ ሳይሆን ስለሚያስፈልጋት በምድሪቱ ስለምትኖር ለአምልኮ ለነጻነት በነጻነት ለመኖር ሰላም ከሁሉም በላይ ቤተክርስቲያን ስለምትፈልግ እናም ደግሞ መልእክቷም የሰላም መልእክት ስለሆነ ቤተ ክርስቲያን በዚህ ዙሪያ ላይ ከፍተኛ ስራ መስራት እንዳለባት ጉባኤው ስለተስማማ አንድ ትልቅ የሰላም ኮሚቴ ወይም ደግሞ የሰላም ቢሮ መከፈት እንዳለበት ስምምነት ላይ ተደርሷል ይሄ የሰላም ቢሮ በቅዱስ ሲኖዶስ ጽፈት ቤት በኩል ተጠናክሮ ስራ የሚጀምርበት መንገድ እንዲኖር ግን ከዚያ በፊት ለሱ የሚሆን መመሪያ መመሪያ ተጽፎ በስነ ስርአት ዓለም አቀፋዊ ና አገር አቀፋዊ ሆኖ እንዲቀጥል ይሄ አንደኛው ዋናው መሰረታዊ የሆነ ነገር ነው የአእምሮዊ ንብረትን በተመለከተም ቅዱስ ሲኖዶሱ በሰፊ በመወያየት የቀረበለትን የውሳኔ ሀሳብ ያጸደቀ ሲሆን ለመንፈሳዊ ኮሌጆች አጠቃላይ ደንብ በማጽደቅ ወጥ ህግና መመሪያ እንዲኖር ውሳኔ ማሳለፉን ገልጸዋል የመንፈሳዊ ኮሌጆች ህግ ነው ደንብ እስካሁን ድረስ እያንዳንዱ መንፈሳዊ ኮሌጅ እስካሁን ድረስ ወደ አምስት መንፈሳዊ ኮሌጆች አሉን እያንዳንዳቸው የራሳቸው መተዳደሪያ ደንብ ነበራቸው አሁን ግን አጠቃላይ አንድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንፈሳዊ ኮሌጆች የሚተዳደሩበት ደንብ የሚል እሱ ጸድቋል ስለዚህ አንድ አይነት ደንብ ነው ደንቡ የሚኖረው ሁልጊዜ ከጠቅላ ቤተ ክህነት ነው አንድ መንፈሳዊ ኮሌጅ ኮሌጅ አንድ ሀገረ ስብከት መንፈሳዊ ኮሌጅ ሊያቋቁም ሲፈልግ ያንን ደንብ ስሙን ጽፎ መውሰድ ነው ስለዚህ ሌላ እና የሚሻሻል ከሆነ እየተሻሻለ እሱም ትልቅ ስራ ነው ዛሬ የሰራ ነው ለኢትዮጵያ የሃይማኖት ተቋማት ጉባኤ የጠየቀው መዋጮ በሚኖረው አስፈላጊነት ላይ የሚያጠና ብጽዋን አቦሊቀነ ጳጳሳት ያሉበት ኮሚቴ እንደሰየመ ና መቄዶንያ ያቀረበው የእርዳታ ጥያቄ በመንበረ ፓትርያርክ ጠቅላይ ጽፈት ቤት ና በቋሚ ስኖዶስ በኩል ምላሽ እንዲሰጠው መወሰኑን ዋና ጸፊው አክለው ተናግረዋል የኢትዮጵያ ሃይማኖት ተቋማት ጉባኤ የላከው ደብዳቤ ያለ የመዋጮ ነው ግን በጉባኤው ላይ የሃይማኖት ጉባኤ ለቤተ ክርስቲያኒቱ የሚሰጠው ጥቅም ጉዳት እነዚህ ሁሉ መጠናት እንዳለባቸው በጉባኤው ሰፊ ውይይት ተደርጎበታል ይህንን የሚያጠና ኮሚቴ እንዲዋቀር መመሪያ ተሰጥቷል ማለት ነው ከዚያ የመቄዶንያ በጎ አድራጎት ድርጅት ያቀረበው የእርዳታ ጥያቄ ነው ይህም በጠቅላይ ቤተ ክነትና በቋሚ ሲኖዶስ መልስ የሚሰጠው ሁኖ የእነሱ ባለቤትም ምናልባት በመጨረሻው ቀን መጥቶ ገለጻ እንዲያደርግ የሚል ነው እሱም በበጎ የታየ ነው የሰዋሶ ብራን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበጀጥ ጥያቄ ነው እሱም በጠቅላይ ቤተ ና በቋሚ ሲኖዶስ እየተወሰነ የጠየቁት ጥያቄ በሰሩት ልክ በሰሩት ልክ እየተወሰነ መሰጠት እንዳለበት ተወስኗል ድጋፍ የሚሹ ብዙ ወገኖች በመኖራቸው ቅዱስ ሲኖዶሱ ይህንንም ችግር ለመቅረፍ በቤተ ክርስቲያኒቱ የልማትና ክርስቲያናዊ ተራዶ በኩል ድጋፍ ለማድረግ ማቀዱም ተነግሯል በሰው ሰራሽና በተፈጥሮ ምክንያት ያሉ ችግሮች በሙሉ እነዚህ በሁለት መንገድ ነው የታዩት አገሪቱ አሁን ከ30 ሚሊየን በላይ ረሃብተኛ ያለባት ናት። በጣም አሳዛኝና ልብ ሰባሪ ነው ይሄ ቤተክነት አንድ ሚሊዮን ሁለት ሚሊዮን አስ ሚሊዮን ሰጥቶ የሚያዋጣው ነገር ስላልሆነ አጠቃላይ አገራዊ ዘመቻና እንደገና ደግሞ በቤተ ክርስቲያኒቱ የልማትና ተራዶ መምሪያ በኩል አለም አቀፍ የእርዳታ ጥያቄ ና በዚያ በኩል ግን እያንዳንዱ ሀገረ ስብከት ያለበትን ችግር ደረጃውን ጠብቆ እንዲያቀርብና በዚያ በልማት መምሪያ በኩል ከፍተኛ እንቅስቃሴ እንዲደረግ ለዚያም ላለም አቀፉ ማህበረሰብ ጥሪ ማቅረብ እንደሚቻል ነው የሲዳማ ፌዴራሊስት ፓርቲ ሊቀመንበር ለደህንነቴ ስለሰጋው ከሀገር ወጥቻ አሉ። በሲዳማ ክልልና አካባቢው የሚንቀሳቀሰው የተቃዋሚ የሲዳማ ፌዴራሊስት ፓርቲ ሊቀመንበር ተሰማ ኤልያስ ለደህንነቴ ከፍተኛ ስጋት ስላደረብኝ ከሀገር ወጥቻለሁ በማለት ትናንት ማምሻውን በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት አስታውቀዋል ወንጀል እስካልሰራው ድረስ እስር አልፈራም ያሉት አቶ ተሰማ ነገር ግን በዚህኛው ዙር ያለ ወንጀል የስር ማዘጃ አውጥቶ ማሳደዳቸው ብቻ ሳይሆን በክልሉ ከፍተኛ አመራር አቀነባ ተባባሪነት አማካኝነት ለህይወቴ የሚያሰጋን እንቅስቃሴ እየተደረገ እንዳለ ተጨባጭ መረጃ ስለደረሰ ነው ከሀገር የወጣውት ብለዋል የፓርቲው ሊቀመንበር በህይወቴ ላይ ተደቅኗል ባሉት የደህነት ስጋት ሳቢያ ቀደም ሲል ለፓርቲው ትግል ሲሉ ያልጠቀሙበትን የውጭ ትምህርት እድል አሁን ለመጠቀም ከሀገር መውጣታቸውንም አብራርተዋል የሲዳማ ክልላዊ መንግስት አመራሮች በጣም አደገኛ የህዝብ ጠላት ሆነዋል በማለት የከሰሱት አቶ ተሰማ አመራሮችን ወደ ስልጣን ያመጣቸው ፌዴራል መንግስት የክልሉ አመራሮችን ንጽዋን ዜጎችን ያለጥፋታቸው ማሰርን ጨምሮ በዚህ ላይ የሚፈጽሙትን በደል በዝምታ ተመልክቷል ሲሉም ወቅሰዋል የሲዳማ ፌዴራሊስት ፓርቲ የክልሉ ፖሊስ በርካታ አመራሮቹ እንዳሰረበት ካለፉት ጥቂት ሳምንታት ወዲ ሲገልጽ መቆየቱ የሚታወስ ሲሆን በሲዳማ ክልል አለ ያለውን ችግርን በተደጋጋሚ በመግለጫዎቹ ላይ አመልክቶ ነበር በሰሜን ጎንደር በጃን አሞራ ወረዳ ከ12 በላይ ተማሪዎች በረሃብ ምክንያት ትምህርታቸውን ማቋረጣቸው ተገለጸ በአማራ ክልል በሰሜን ጎንደር ዞን በጃን አሞራ ወረዳ ዘንድሮ በተከሰተው ድርቅ ምክንያት ከ12 በላይ ተማሪዎች ትምህርታቸው እንዳቋረጡ ተገልጿል የወረዳው አስተዳዳሪ ተወካይ ና የትምህርት ጽፈት ቤት ኃላፊ አቶ ሀብታሙ ሀይሉ ትናንት ሐሙስ ከአሜሪካ ድምፅ ጋር በነበራቸው ቆይታ በወረዳው በ38 ቀበሌዎች ባሉ ትምህርት ቤቶች እይማሩ ከነበሩት ከ17 በላይ ተማሪዎች ውስጥ ዘንድሮ በትምህርት ገበታቸው እየተገኙት አምስት ሺህ ያህሉ ብቻ እንደሆኑ አስታውቋል ዋናው የችግሩ መንስኤ በአካባቢው የተከሰተው ድርቅና በዚህም ሳቢያ ወላጆቹ የትምህርት ቁሳቁስ ለልጆቻቸው ማሟላት አለመቻላቸው እንደሆነ አቶ ሀብታሙ አክለው አስረድተዋል የተማሪዎች ወላጆች በበኩላቸው ልጆቻቸው በባዶዳቸው ረጅም መንገድ ተጉዘው ወደ ትምህርት ቤት እንዲሄዱ አለመፈለጋቸውን ተናግረዋል በረሃም ምክንያት ከትምህርት ገበታ የራቆ ተማሪዎችም ለስደት እንደተዘጋጁ አመልክተዋል የእርዳታ ህል ወደ ወረዳው መላኩን የሚያስታወቀው የክልሉ ያደጋ መከላከልና ምግብ ዋስትና ኮሚሽን በበኩሉ ባለው የጸጥታ መደፍረስ የተነሳ ለችግረኞቹ ለማድረስ እንዳልቻለ መግለጹን የዘገበው አሜሪካ ድምጽ ነው ከአሉቶ ኦተርማል ፕሮጀክት ሲጓዙ ከታገቱ ስድስት ግለሰቦች ሶስቱ መለቀቃቸው ተገለጸ መስከረም 20 ቀን 2016 ዓ ምት በኦሮሚያ ክልል ምስራቅ ሸዋ ዞን ከባቱ ከተማ ወጣ ብሎ ወደሚገኘው የአሉቶጅ ኦተርማል ፕሮጀክት ሲጓዙ በታጣቂዎች ከታገቱ ስድስት ሰዎች ውስጥ ሶስቱ መለቀቃቸው ተገልጿል የኢትዮጵያ ኤሌክትሪክ ኃይል ከሰራተኞቹ መታገት በኋላ ባወጣው መግለጫ ከአሉቶ ላንጋኖ የጂኦተርማል ፕሮጀክት ለስራ ሲንቀሳቀሱ ባልታወቁ ሰዎች የታገቱ የፕሮጀክት የዶክተር ሰራተኞች ጉዳይ በቅርበት እንደሚከታተል አሳውቆ እገታው መፈጸሙ ከተሰማበት ጊዜ አንስቶ የታጋቾች ቤተሰቦች ሳይረበሹ ታጋቾችን ለማስለቀቅ ጉዳዩን ለሚመለከታቸው አካላት የማሳውቅ ስራ እየሰራ መሆኑን አሳውቆ ነበር ስማቸው እንዳይጠቀስ የጠየቁ አንድ የፕሮጀክቱ ሰራተኛ ከባቱ ወይም ዘዋይ ከተማ 17 ኪሎ ሜትር ገደማ ወጣ ብሎ ወደምትገኘው የፕሮጀክቱ ሳይ ሲጓዙ የነበሩ ስድስት ሰራተኞች በታጣቂዎቹ ታግተው ስሳ ሚሊዮን ብር መጠየቁን ገልጸዋል በአሁኑ ጊዜ የሰራተኞቹ ገታ ደረሰ ተብለው የጠየቁት የኢትዮጵያ ኤሌክትሪክ ኃይል ህዝብ ግንኙነት ኃላፊ አቶ ሞገስ መኮንን ታጋቾቹን የማስለቀቅ ጥረት መቀጠሉን በማስረዳት ግማሾቹ ተለቀዋል የተቀረቱንም ለማስለቀቅ ጥረቶች ቀጥለዋል ብለዋል አቶ ሞገስ ተለቀዋል የተባሉ ሶስት ሰራተኞች በምን አይነት መንገድ እንደተለቀቁና የተቀረቱ ሶስት ደግሞ ለምን ሳይለቀቁ ቀሩ የሚለውን ጥያቄ ለታጋቾቹ ደህንነት በሚል ሳያብራሩት መቅረታቸውን ዶችቪል ይዘግበዋል የተመረጠ ጠቅላላ ጉባኤ በጋዛ አስቸኳይ የተኩስ አቁም እንዲደርስ ድምጽ ሊሰጥ ነው የተባበሩት መንግስታት ጠቅላላ ጉባኤ ዛሬ አርብ ጥቅምት 162016 ዓ.ም በጋዛ አስቸኳይ የተኩስ አቁም እንዲደረግ የሚጠይቅ የውሳኔ ሀሳብ ላይ ድምጽ ሊሰጥ ነው ተብሏል የተመረጠ ጠቅላላ ጉባኤ ትናንት ባደረገው አስቸኳይ ስብሰባ ላይ የእስራኤልና ፍልስጤም አምባሳደሮች ጦርነቱ በዜጎቻቸው ላይ ያደረሰውን ጉዳት በተመለከተ ለጉባኤው ንግግር አድርገዋል ድምጽ የሚሰጥበት የውሳኔ ሀሳብ አስቸኳይ የተኩስ አቁም ተደርጎ ያልተገደበ የሰባዊ ድጋፍ እንዲደረግ ተዋጊዎች አለም አቀፍ የሰባዊ ህጋቶች እንዲያከብሩ ጠይቀዋል ይህ በእንዲህ ያለ ጋዛ ውስጥ ያለው ነዳት ሲያልቅ በሆስፒታሎች ያለው የኤሌክትሪክ አቅርቦት ከተቋረጠ ካለጊዜያቸው ተወልደ በማሞቂያ ክፍል የሚገኙ ህጻናት በጥቂት ደቂቃዎች ውስጥ እንደሚሞቱ ዶክተሮች እያስጠነቀቁ ይገኛሉ የእስራኤል ሰራዊት ደግሞ ሀማስ ሊጠቀምበት ይችላል በማለት ነዳጅ ወደ ጋዛ እንዲገባ አልፈቀደም ተብሏል ከአባይ ቴሌቪዥን የምትተላለፍላችሁ የቀኑ አባይ ዜናችን አሁንም ደቀጣለን የተወደዳችሁ ተመልካቾቻችን አሁን ደግሞ በዝርዝር ወደ ምንመለከተው ጉዳይ እናልፋለን የትግራይ ክልል ጊዜያዊ አስተዳደር የክልሉ የጸጥታ ኃይል ወደ ኤርትራ ድንበር ተጠግቷል በሚል የተሰራጨው መረጃ ይተሳሳተ ነው አለ ክልሉ በትናንትናው ለት ባወጣው መረጃ ለጦርነት ዝግጅት እየተደረገ ነው የተሰናበቱ የጸጥታ አካላት ዳግም እየተጠሩ ነውና ወደ ኤርትራ ድንበር ኃይሉን አስጠግቷል በሚል የተሰራጨው መረጃ የተሳሳተ ነው ብሏል በተጨማሪም ጊዜያዊ አስተዳደሩ የኢትዮጵያ ሰብዊ መብቶች ኮሚሽን ያወጣውን ሪፖርት ኃላፊነት የጎደለውና በትግራይ ህዝብ ስቃይ መቀለር ነው በማለት የተቃወመ ሲሆን ኢሰመኮ በበኩሉ ስተቱን አምኑ ርማት ሰጥቷል በሌላ በኩል በክልሉ የሚንቀሳቀሱ ሰባ የሚደርሱ የሲቪክ ማህበረሰብ ድርጅቶች በጦርነቱ ለመቁጠር ለተፈጸሙ የመብሰቶችና ወንጀሎች ተጠያቂነት ሊረጋገጥ ይገባል ሲሉም ጥሪ አቅርበዋል እያሱ በለጠ ተጨማሪ ያለው የትግራይ ጊዜው አስተዳደር ከሰሞኑ የኢትዮጵያ ሰብዊ መብቶች ኮሚሽን ያወጣው ሪፖርት ሀላፊነት የጎደለ ነው በማለት እንደማይቀበሉ አስታውቋል ጊዜው አስተዳደሩ የኢትዮጵያ ሰብዊ መብቶች ኮሚሽን ይሰመኮ ተፈናቃዮችን አስመልክቶ ባወጣው ሁለተኛ ዘገባ የፌዴራል መንግስት ባደረገው ጥረት በጦርነቱ ምክንያት የተፈናቀሉ የትግራይ ተወላጆች በብዛት ወደ ቀያቸው እንደተመለሱ ሰብዊ ድጋፍም እየቀረበላቸው እንደሆነ አስመስሎ ይፋዊ ዘገባ ወጥቷል ሲልም ገልጿል ተገልጿል በሚሊዮን የሚቆጠሩ ሰዎች ከቀያቸው ተፈናቅለው በከፋ ሁኔታ በሚገኙበት ወቅት የክልሉ መንግስት ተፈናቃዮችን ወደ ቀያቸው ይመለሱ በማለት ሌት ተቀም የተውትም የወገኖቻችን መመለስ በሚመለከት አንዳች ተግባራዊ እንቅስቃሴ ባልተደረገበት ሁኔታ የኢትዮጵያ ሰብአዊ ኮሚሽን ይሰመኮ ይህን መሰል ኃላፊነት የጉደሎ ዘገባ ማውጣቱ ከአሁን በፊት በትግራይ ህዝብ ላይ ሲደርስ የነበረውን በደል የሚያስቀጥል ነውም ብሏል ሪፖርቱ በትግራይ ህዝብ ስቃይ መቀለር ነው ያለው የትግራይ ጊዜው አስተዳደር ሆን ተብሎ ያለ ማህበረሰብን ለማሳሳት ያዘጋጀው ቅጥፈት ስለሆነ ተቀባይነት የለውም ሲልም ገልጿል ገልጿል የፌደራል መንግስት ይህን መሰላላፊነት የጎደላቸው ዘገባዎችን ሆን ተብሎ በመዋቅሩ ሲለቀቁ የሰላም ሂደቱን የሚያውኩ መታመን የሚያጉር መሆናቸውን ከግምት ውስጥ በማስገባት ተገቢ እርምጃ ወስዶ እንዲያረም ሲል ጊዜው አስተዳደሩ ጥሪ አቅርቧል የትግራይ ክልል ጊዜ አስተዳደር ይህን በመግለጫ ማውጣቱን ተከትሎም ኢሰመኮ በማህበራዊ ትስስር ገጹ ላይ እርማት አድርጓል ኮሚሽኑ በተፈናቃዮች ሁለተኛ ዓመት ሪፖርት ላይ እንደተገለጸው የጂኦግራፊ ወሰኑ ትግራይን አልሸፈነም ይህም በዝግጅቱ ወቅት ተደራሽ ስላልነበረ መሆኑን እናረጋግጣለን ብሏል ኮሚሽኑ የተሳሳተ መረጃ ለማጽናት ከጊዜ ሙያ ጋር መተባበሩ እንደሚቀጥልም አመላክተዋል በሌላ በኩል የክልሉ መንግስት ትላንትና ባወጣው መግለጫ የክልሉ ሰላምና ጸጥታ ቢሮስን በተከፈት የሐሰት ፌስቡክ ገጽ የሚሰራጨው መረጃ የተሳሳተ ነው ብለዋል አክሎም በትግራይ ቢሮዎች የተከፈቱ በርካታ ሀሰተኛ ገጾች መኖራቸውን ጠቁሞ በእነዚህ ገጾች ላይም አሁንም የትግራይ ክልል በርካታ አውጣቶችን ለጦርነት እየመለመለ ነው በክብር የተሰናበቱ የጦር አባላቱ ዳግሞ ለጦርነት ሊሰማሩ ነው እንዲሁም የትግራይ ታጣቂዎች ወደ ኤርትራ ድንበር አካባቢ እየተጠጉ ነው ነው የሚለው መረጃ የተሳሳተ ነው ብለዋል መግለጫው ጨምሮም አሁንም ቢሆን ለሰላም ቅድሚያ የሚሰጥ መሆኑን ገልጿል ጊዜው አስተዳደሩ ተደጋጋሚ መግለጫዎችን እያወጣበት ባለበት በዚህ ጊዜ በተመሳሳይ በጦርነቱ ወቅት ለተፈጸሙ የመብት ጥሰቶች ና ወንጀሎች ተጠያቂነት ሊረጋገጥ ይገባል ሲሉ በትግራይ የሚንቀሳቀሱ ሲቪል ማህበራት ጥሪ አቅርበዋል በጦርነቱ አለም አቀፍ ይዘት ያላቸው ወንጀሎች መፈጸማቸውን የሚያነሳው የትግራይ ሲቪክ ማህበረሰብ ህብረት አለም አቀፍ ገለልተኛ ማጣራት ሊደረግበት ይገባል ብሏል በትግራይ የቀጠለው የመናገር ነጻነት አፈናል ለሁለት ዓመታት በሰሜን ኢትዮጵያ ክፍል የተደረገው ድማፋሳሽ ጦርነት በርካታ ጥሰቶች ና አለም አቀፍ ወንጀሎች የተፈጸሙበት እንደሆነ ተቋማቱ ገልጸዋል ከጦርነቱ መቆም በኋላ በተባበሩት መንግስታት ድርጅት አፍሪካ ህብረት በሌሎች አካላት ይደረጉ የነበሩ ምርመራዎች መቆማቸው አሳሳቢ መሆኑን የሚገልጹት አካላት ለተፈጸሙ ወንጀሎች ተጥያቄነት ካልተረጋገጠ ለሌላ ልቂት በር መክፈት የህግ በላይነት መጣስ መሆኑን አንስተዋል ከሰባ በላይ ነጻ ሲቪክ ማህበራትን ያቀፈው የትግራይ ሲቪክ ማህበረሰብ ተቋማት ህብረት በተለያዩ አካባቢዎች እየተፈጸሙ እየቀጠሉ ላላቸው የመብት የጦር ወንጀሎች በአለም አቀፋዊና ገለልተኛ ወገን ሊጣሩ ፍትህ እንዲሁ ተጠያቂነት ሊረጋገጥ ይገባል ሲል ገልጿል ወቅታዊ ተአማኒና ሚዛን የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲብ አማራጭ ለመከታተል አባይ ኒውስ የዩቲብ ቻናላችንን ሰብስክራይብ በማድረግ ቤተሰብ የሆኑ አዳዲስ ጉዳዮችን ያስቃኝንበት የቀኑ የዜና ላፍታ የመረጃ እሳታችን ይህንን ይመስል ነበር በያላችሁበት መልካም ቀን